ወዳጃችን አንዳንዶች ሺህ ውበት ማለት ነው ብለው ያሞካሹታል። አንዳንዶች ደግሞ አናቴ ላይ ሰፍሮ ጉሬዛ አስመሰለኝ እያሉ ቅሬታቸውን ያሰሙበታል። ሽበት ስንል የምንጠራውን ነጭና ግራጫ መልክ ያለው ጸጉር ድሮ የእድሜ መገለጫ የነበረው ሽበት ዛሬ ላይ ገና በአፍላነት እድሜ ላይ ያሉ ጎረምሳዎች አናት ላይ ሳይቀር ፊት እያለ እድሜን መመስከሩን ካቆመ ጊዜያቶች ተቆጥረዋል። እረ እንደውም አንዳንዶች ጸጉራቸውን ሆን ብለው ለማሸበት የፋብሪካ ውጤት የሆኑ ቀለማትንና ጸጉር ከነካ ያሸብታል የሚባለውን ማር ሲለቀለቁ ማየት የተለመደ ነው። የ18 ወራት እድሜን ማለትም ይችን ምድር ከተቀላቀለች አመት ከ6 ወር ብቻ ያስቆጠረችው ሚሊያና ወርዚ ታዲያ ሽበትን በእድሜም በቀለምም አይደለም የተዋወቀችው። ይልቁንም ገና ይችን ምድር ስትቀላቀል ጀምሮ ነው የጥጥ ፍልቃቄ የመሰለ ሽበት አናቷ ላይ ጉብ ያለባት። ሚሊያና ብቻም አይደለች ታዲያ ወላጅ እናቷ፣ አያቷና ቅድመ አያቷም በተመሳሳይ መልኩ ከወልደታቸው አንስቶ በሽበት ያጌጡ ሆነው ነው አፈጣጠራቸው። አስገራሚው ነገር ደግሞ የቤተሰቡ አባላት እንዳለ ሆን ብለው ያደረጉት ይመስል የሽበታቸው መገኛ በተመሳሳይ ቦታ ከግንባራቸው ከፍ ብሎ ነው። የሚሊያና እናት የ23 አመቷ ብሪያና ስትወለድ ሸበቶ ነበረች። የሷ እናት የ41 አመት ጎልማሳዋ እትዬ ጄኒፈርም በተመሳሳይ መልኩ ሸበቶ ሆነው ነው ይቺን ምድር የተቀላቀሉት። የእትዬ ጄኒፈር እናት ለትንሿ ሚሊያና ቅድመ አያት የሚሆኑት የ59 አመት ጎልማሳዋ እመት ጆአንም በተመሳሳይ መልኩ ሽበት አናታቸው ላይ ቁጭ ብሎ ነበር ይቺን ምድር ሲቀላቀሉ። ይሄ የሽበት ውርስ ምን ያክል ትውልድን እንደዘለቀ ለማወቅ አልቻልንም። ምክንያቱም አያቴ በጉዲፈቻ ነበር ያደገችው የምትለው የሚሊያና እናት ብሪያና ወርዚ ልጄም ሸበቶ እንድትሆን ፍላጎት ነበረኝ። ነገር ግን ታናሽቴ ካለ ሽበት ስለተወለደች የልጄን እርግጠኛ መሆን አልቻልኩም ነበር። በስተመጨረሻ ግን ወልጄ እቅፌ ውስጥ ሲያስገቧትና ሽበታም መሆኗን ስመለከት በጣም ነው የተደሰትኩት ብላለች። ትንሿ ሚሊያና ስታድግ ሽበቷን እንደምትንከባከበው ተስፋ ያደረገችው እናቷ ብሪያና ወርዚ ሽበቷ ላይ ያነጣጠሩ ዘለፋዎችን በልጅነቷ ታስተናግድ እንደነበር ስታስታውስ የእድሜ ኩዮቼ ሸለመጥማጥ የሚል ቅጽል ስም አውጥተው ይዘብቱብኝ ነበር። በወቅቱ እንዲህ ያለው ነገር ያስጨንቀኝ የነበረ ቢሆንም ሳድግ ግን ከመበሳጨት ይልቅ ሽበቴን ወድጄው የራሴ ብቻ መለያ መሆኑም ልበ ሙሉ አድርጎኝ ነበር ትላለች። እናም ልጄን የማሳድጋት ውብ እንደሆነች ሽበቷ መለያዋ እንደሆነና ሰዎች ስለ ሽበቷ ምንም ቢያወሩ ምን ጆሮ እንዳትሰጣቸው እየነገርኩ ነው ስትልም ብሪያና አክላለች። ወዳጃችን ሽበት የሳይንሱ ዓለም ሰዎች ፖሊዮሲስ ሲሉ በሚጠሩት ጸጉርን ጥቁር ቀለም የሚያላብሰው ንጥረ ነገር በማነሱ ምክንያት የሚፈጠር እንደሆነ ልብ ይሏል።